ሀይ ሀይ እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ስለ ኢንኦርጋኒክ ኮምፓውንድ እናያለን። እንግዲህ መግቢያ ላይ ኮምፓውንዶችን ለሁለት ክፍለን አይተናል። አንደኛው ኢንኦርጋኒክ ኮምፓውንድ፣ ሌላኛው ደግሞ ኦርጋኒክ ኮምፓውንድ ነው። ኢንኦርጋኒክ ኮምፓውንድ፣ ኢንኦርጋኒክ ኮምፓውንድ መግቢያ ላይ እንዳየነው ምንጩ ማዕድናት ወይም ኤሌመንቶች ናቸው። በኢንኦርጋኒክ ኮምፓውንድ ስር ኦክሳይዶችን መጀመሪያ እናያለን። በሰባተኛ ክፍል ትምህርታችን ሳብስታንሶችን ግሩፕ ስናደርግ ኮምፓውንድ አይተን ነበር። በኮምፓውንድ ስር ኦክሳይድ፣ አሲድ፣ ቤዝ እና ሶልት ብለን አይተናል። ስለዚህ አሁን እያንዳንዱን ኦክሳይዱን፣ አሲዱን፣ ቤዙን በዚህኛው ትምህርታችን በሰፊው እናያለን። እንግዲህ ኦክሳይዶች ከስማቸው እንደምንረዳው ኦክስጂንን የያዙ ውህዶች ናቸው ማለት ነው። ኤለመንት ፔሪዮዲክ ቴብል ላይ እንዳየነው ኤለመንት ከኦክስጂን ጋር ሲሆን ኦክሳይዶችን ይሰጠናል። ኦክሳይድስ የምንላቸው ባለ ሁለት ኤለመንት የሆኑ ውህዶች ግን ኦክስጂን እና ሌላ ኤለመንት አንድ ላይ የሆኑ ባይነሪ ኮምፓውንድ ዛት ኮንቴን ኦክስጂን። እዚህ ኦክስጂንን የያዙ ባለ ሁለት ኤለመንት ውህዶችን ኦክሳይድስ እንላቸዋለን ማለት ነው። እዚህ ጋር ፔሪዮዲክ ቴብል ላይ የምታዩቸው ኤለመንቶች ከኦክስጂን ጋር ሲሆኑ ኦክሳይድ ይሰጣሉ። አጠቃላይ ኤለመንት ፕላስ ኦክስጂን ኦክሳይዶችን ይሰጡናል። አሁን ለምሳሌ ሊቲየም ከኦክስጂን ጋር ሲሆን ሊቲየም ኦክሳይድ ይሰጣል። በርሊየም ከኦክስጂን ጋር በርሊየም ኦክሳይድ። አጠቃላይ እዚህ ፔሪዮዲክ ቴብል ላይ የምታዩቸው ኤለመንቶች ከኦክስጂን ጋር ሲዋሃዱ ኦክሳይድ የሚባል ውህድ ይሰጠናል። ነገር ግን ፔሪዮዲክ ቴብል ላይ የምናያቸው ሁሉም ኤለመንቶች ኦክሳይድን አይሰጡም። ለምሳሌ ኖብል ጋስ የምናስ እዚህ መጨረሻ ፔሪዮዲክ ቴብል ላይ ያሉት መጨረሻ ግሩፕ ላይ ያሉት ሂሊየም፣ ኒየን፣ አርገን፣ ክሪፕተን፣ ዚነን አንድ ራንደን የምንላቸው ኖብል ጋሶች ከኦክስጂን ጋር ሪያክት አያደርጉም። ስለዚህ ኦክሳይድ የማይሰጡ ኤለመንቶች ግሩፕ ኤይት ኤለመንቶች ወይም ኖብል ጋስ ይባላሉ፣ አን ሪአክቲቭ ጋሶች ይባላሉ። እነዚህ ጋሶች ከኦክስጂን ጋር ይዋሃዱ። ሌሎች ደግሞ ኢንአክቲቭ ሜታልስ የምንላቸው አሁንም ከኦክስጂን ጋር ሪያክሽን የማይፈጥሩ ጎልድ፣ ፕላቲነም እና ፓላዲየም ናቸው። እነዚህ ሶስቱ ኤለመንቶች አን ሪአክቲቭ ናቸው ወይም ኢንአክቲቭ ይባላሉ። ጎልድ ኤዩ ጎልድ ነው፣ ፒቲ ፕላቲነም እና ፓላዲየም። እነዚህ ሶስቱ ኤለመንቶች ፓላዲየም፣ ፕላቲነም እና ጎልድ ከኦክስጂን ጋር ሪያክት አድርገው ኦክሳይድ አይሰጡም። እነዚህን ኢንአክቲቭ ሜታልስ እንላቸዋለን። ስለዚህ ካሉት ፔሪዮዲክ ቴብሎች እነዚህ ሶስቱ ፕላቲነም፣ ፓላዲየም እና ጎልድ፣ ሌሎቹ ደግሞ ኖብል ጋስ የምንላቸው ስምንተኛ ግሩፕ ላይ ያሉት ሂሊየም፣ ኒየን፣ አርገን፣ ክሪፕተን እነዚህ ከኦክስጂን ጋር ሪያክት አድርጎ ኦክሳይድ አይሰጡ። ከእነዚህ ውጭ ሌሎች ሁሉም ኤሌመንቶች ከኦክስጂን ጋር ሪያክት አድርገው ኦክሳይድ ይሰጣሉ ማለት ነው። ስለዚህ ኦክስጂን ጋር ሪያክት ያደረገው ሜታል ከሆነ ሜታሊክ ኦክሳይድ እንለዋለን፣ ነን ሜታል ከሆነ ነን ሜታሊክ ኦክሳይድ እንላለን። እነሱን በሚቀጥለው ክፍለ ጊዜያችን እናያለን። በአጠቃላይ ኤሌመንት ከኦክስጂን ጋር ሪያክት ሲያደርግ ኦክሳይድ ይሰጠናል። ለምሳሌ ሊቲየም ፕላስ ኦክስጂን ሊቲየም ኦክሳይድ ይሰጠናል። ስለዚህ ኤለመንት ከኦክስጂን ጋር ሲሆን ኦክሳይድ ይሰጣል። ለምሳሌ ሊቲየም ኤለመንት ከኦክስጂን ጋር ሲሆን ሊቲየም ኦክሳይድ ይሰጣል። ሳልፈር ከኦክስጂን ጋር ሲሆን ሳልፈር ዳይኦክሳይድ ይሰጣል። ካርበን ከኦክስጂን ጋር ሲሆን ካርበን ዳይኦክሳይድ ይሰጣል። ሶዲየም ከኦክስጂን ጋር ሲሆን ሶዲየም ኦክሳይድ፣ ናይትሮጂን ከኦክስጂን ጋር ሲሆን ናይትሮጂን ዳይኦክሳይድ ይሰጣል። በአጠቃላይ ፔሪዮዲክ ቴብል ላይ ያሉት ኤሌመንቶች ቅድም ኢንአክቲቭ ያልናቸው ከጎልድ፣ ፕላቲየም እና ፓላዲየም፣ ሌሎች ደግሞ ግሩፕ ኤይት ኤሌመንቶች ኖብል ጋሶች፣ ከእነሱ ውጪ ሌሎች ፔሪዮዲክ ቴብል ላይ ያሉት ሁሉም ኤሌመንቶች ከኦክስጂን ጋር ሆነው ኦክሳይዶችን ይሰጣሉ ማለት ነው። ምክንያቱም ፔሪዮዲክ ቴብል ላይ ያሉት ኤሌመንቶች አብዛኞቹ ሜታሎች ናቸው። የተወሰኑት ሜታሎይድ፣ ሌሎቹ ደግሞ ነን ሜታሎች ናቸው። ስለዚህ ሜታል ከኦክስጂን ጋር ሲሆን ሜታሊክ ኦክሳይድ፣ ነን ሜታል ከኦክስጂን ጋር ሲሆን ነን ሜታሊክ ኦክሳይድ እያልን
ታይፓቸውን እናያለን። ኦክሳይዶችን ለሁለት ከፍለን ማየት እንችላለን። አንደኛ ሜታሊክ ኦክሳይድ እና ነን ሜታሊክ ኦክሳይድ ብለን ለሁለት ከፍለን ማየት እንችላለን። ሜታሎች ከኦክሲጅን ጋር ሪአክት ሲያደርጉ ሜታሊክ ኦክሳይድ እንላቸዋለን። ነን ሜታሎች ከኦክሲጅን ጋር ሲሆኑ ነን ሜታሊክ ኦክሳይድስ እንላቸዋለን። ፔሪዮዲክ ቴብል ላይ ያሉትን ኤሌመንቶች ከፋፍለን ሜታል፣ ነን ሜታል እና ሜታሎይድ ብለን አይተናል። ስለዚህ እነዛ ሜታሎች ከኦክሲጅን ጋር ሪአክት ሲያደርጉ ሜታሊክ ኦክሳይድ ይሰጣሉ። ሌሎቹ ነን ሜታሎቹ ደግሞ ከኦክሲጅን ጋር ሲሆኑ ነን ሜታሊክ ኦክሳይድ ይሰጣሉ። ለማስታወስ ያክል እስቲ ፔሪዮዲክ ቴብሉን መልሰን እዚህ ጋር የምታዩቸው በፔሪዮዲክ ቴብል ላይ በስተግራ በኩል እስከዚህ ያሉት ሜታሎች ናቸው። ከግሩፕ ዋን ቱ እያለ ትራንዚሽናል ኤሌመንቶችን ጨምሮ እስከዚህ ያሉት ሜታሎች ናቸው። ሌሎች ደግሞ እዚህ የምናያቸው ሜታሎይዶች ናቸው። ጀርማኒየም፣ አርሰኒክ፣ አንቲሞኒ እያለ እነዚህን ሜታሎይድ እንላቸዋለን። ሌሎቹን ደግሞ እነዚህን ነን ሜታሎች እንላለን ማለት ነው። ስለዚህ እነዚህ ሜታሎች ከኦክሲጅን ጋር ሪያክት ሲያደርጉ ሜታሊክ ኦክሳይድ እንላለን። እነዚህ ነን ሜታሎች ደግሞ ከኦክሲጅን ጋር ሪያክት ሲያደርጉ ነን ሜታሊክ ኦክሳይድ እንላለን። ለምሳሌ ሊቲየም ሜታል ነው፣ ከኦክሲጅን ጋር ሲሆን ሊቲየም ኦክሳይድ ይሰጣል። ካልሲየም ሜታል ነው፣ ግሩፕ 2 ነው፣ ካልሲየም ኦክሳይድ ይሰጣል ከኦክሲጅን ጋር። ማግኒዚየም ግሩፕ 2 ሜታል፣ ማግኒዚየም ኦክሳይድ ይሰጣል። ሌሎቹ ማዕት ፔሪዮዲክ ቴብል ላይ ያሉት ሁሉም ሜታሊክ ኤሌመንቶች ከጎልድ፣ ፕላተም እና ፓላዲየም በስተቀር ሌሎቹ ሜታሊክ ኦክሳይድ ይሰጣሉ። ወደ ነን ሜታሊክ ኦክሳይድ ስንመጣ ሳልፈር አሁን ከኦክሲጅን ጋር ሲሆን ሳልፈር ዳይኦክሳይድ ይሰጣል። ካርበን ከኦክሲጅን ጋር ሲሆን ካርበን ዳይኦክሳይድ፣ ካርበን ሞኖክሳይድ፣ ሃይድሮጂን ከኦክሲጅን ጋር ወተር ሞለኪል ዊች ነን ሜታሊክ ኦክሳይድ፣ ነን ሜታሊክ ኦክሳይድ ይሰጣል። ማለት አይነት ፔሪዮዲክ ቴብል ላይ ያሉት ኤሌመንቶች በአጠቃላይ ነን ሜታሊክ የሆኑት ከኦክሲጅን ጋር ነን ሜታሊክ ኦክሳይድ ይሰጣሉ። ሜታሎቹ ከኦክሲጅን ጋር ነን ሜታሊክ ኦክሳይድ ይሰጣሉ። አሁን ከእናንተ የሚጠበቀው ኤሌመንቶቹ መለየት ነው። የትኛው ነው ሜታል፣ የትኛው ነው ሜታሊክ ኤሌመንት፣ የትኛው ነው ነን ሜታሊክ ኤሌመንት ብላችሁ ኤሌመንቶቹን ፔሪዮዲክ ቴብል ላይ ያሉትን ለዩዋቸው። ከዚያ በኋላ ከኦክሲጅን ጋር ሪያክት ሲያደርጉ ነን ሜታሊክ ኦክሳይድ እንደሚሰጡ እና ሜታሎቹ ደግሞ ከኦክሲጅን ጋር ሲሆኑ ሜታሊክ ኦክሳይድ እንደሚሰጡ በቀላሉ መለየት ትችላላችሁ ማለት ነው። ሌላኛው ክላስ ኦፍ ኦክሳይድስ አሲዲክ ኦክሳይድ ወይም አሲዲክ አንሃይድራይድ እና ቤዚክ ኦክሳይድ ወይም ቤዚክ አንሃይድራይድ ናቸው። አንሃይድራይድ ማለት ዊዝ አውት ወተር ያለ ውሃ ማለት ነው። አንሃይድራይድ ዊዝ አውት ወተር። እነዚህ አሲዲክ ኦክሳይድ የምንላቸው ኦክሳይድስ ኦፍ ነን ሜታል የነን ሜታሎች ኦክሳይዶችን አሲዲክ ኦክሳይድ እንላለን። ቤዚክ ኦክሳይድ የምንላቸው ኦክሳይድስ ኦፍ ሜታልስ የሜታሊክ ኦክሳይዶችን ቤዚክ ኦክሳይድ እንላለን። ስለዚህ ውሃ ስለሌለ አንሃይድራይድ እንላለን፣ ያለ ውሃ። አንሃይድራይድ ማለት ዊዝ አውት ወተር ማለት ወይም ያለ ውሃ፣ ውሃ የሌለበት ማለት ነው። ሁሉ አሲዲክ ኦክሳይድ ስንል ኦክሳይድስ ኦፍ ነን ሜታል የነን ሜታሎች ኦክሳይድ አሲዲክ ኦክሳይድ ይባላሉ። ይሄ ማለት ግን ሁሉም አሲዲክ ኦክሳይዶች ነን ሜታሊክ ኦክሳይዶች ማለታችን አይደለም። ክሮሚየም ኦክሳይድ እና ታንግስተን ኦክሳይዶች፣ ክሮሚየም ሜታል ነው፣ ታንግስተንም ሜታል ነው። ግን ታንግስተን ኦክሳይድ እና ክሮሚየም ኦክሳይድ ነን ሜታሊክ ኦክሳይድ ውስጥ ነው የሚመደበው። ግን ታንግስተን እና ክሮሚየም ሜታሎች ናቸው። ነገር ግን ታንግስተን እና ክሮሚየም ከኦክሲጅን ጋር ሆኖ የሚሰጡን ኦክሳይዶቹ አሲዲክ ኦክሳይድ ናቸው። እዚህ ክሮሚየም ሜታል ነው፣ ታንግስተን ሜታል ነው። ግን የክሮሚየም ኦክሳይድ እና ታንግስተን ኦክሳይድ አሲዲክ ኦክሳይዶች ናቸው። ሌሎቹ ነን ሜታሊክ ኦክሳይዶቹ በአጠቃላይ አሲዲክ ኦክሳይድ ይባላሉ። ሁሉም ነን ሜታሊክ ኦክሳይዶቹ አሲዲክ ኦክሳይድ ሊሆኑ አይችሉም። ለምሳሌ አንዳንድ አሉ እነ ካርበን ሞኖክሳይድ፣ ናይትሮጂን ሞኖክሳይድ፣ እነዚህ ኒውትራል ኦክሳይዶች ናቸው። ለምሳሌ ካርበን ሞኖክሳይድ፣ ሞኖ ማለት አንድ ማለት ነው። ከዚህ በፊት ተማምረናል። ሞኖ ግሪክ ወርድ አንድ ማለት ነው። እዚህ ካርበን ሞኖክሳይድ፣ ናይትሮጂን ሞኖክሳይድ
ኒውትራል ኦክሳይድ ናቸው አሲዲክ ኦክሳይድ አይደሉም ለአሁን ካርበን ዳይኦክሳይድ ቢሆን የኩጂ መጠኑ ዝጋ 2 2 ቢሆን ካርበን ዳይኦክሳይድ ናይትሮጂን ዳይኦክሳይድ እነዚህ ደግሞ አሲዲክ ኦክሳይድ ሊሆን ይችላል ካርበን ሞኖክሳይድ ናይትሮጂ ሞኖክሳይድ ኒውትራል ኦክሳይዶች ናቸው ስለዚህ ሁሉም ነን ሜታሊክ ኦክሳይዶቹ አሲዲክ ኦክሳይድ ሊሆኑ አይችሉም እስኪ ተጨማሪ ሌሎችን አሲዲክ ኦክሳይዶችን እናያቸው Sulfur dioxide, non-metallic oxide ndona etana, nitrogen dioxide, phosphorus oxide, carbon dioxide. Batagalai, non-metal ochu kakujinga si honu, nazi non-metallic oxide ndona etana. Aon ka naza maal, nazi degmo sulfur dioxide, nitrogen dioxide, phosphorus oxide na, carbon dioxide, acidic oxide ochi balal. Acidic oxide yame balud, lemindinaw, nazi acidic oxide ochu wem, ነን ሜታሊክ ኦክሳይዶች ላይ ውሃ ብንጨምርበት ወደ አሲድ ስለምለወጡ ነው በሚቀጥለው ክፍለ ጊዜያችን በደንብ እናያለን ስለ አሲድና ቤስናይ አሲዶች የሚዘጋጁት አሲዲክ ኦክሳይዶች ላይ ውሃ በመጨመር ነው እነዚህ አሲዲክ አንሃይድራይድ ማለት ያለ ውሃ ማለት ነው አሲዲክ ኦክሳይዶች ወይም ነን ሜታሊክ ኦክሳይዶች ካለ ውሃ ሲሆኑ አሲዲክ አንሃይድራይድ እንላቸዋለን ሌላው ቤዚክ ኦክሳይድ ወይም ቤዚክ አንሃይድራይድ ማለት ያለ ውሃ ማለት ነው ስለዚህ ቤዚክ ኦክሳይድ ሚንስ ኦክሳይድስ ኦፍ ሜታል የሜታሎች ኦክሳይድ አሲዲክ ኦክሳይድ ኦክሳይድ ኦፍ ነን ሜታል እንዳልነው ቤዚክ ኦክሳይዶች ኦክሳይድስ ኦፍ ሜታል ናቸው ነገር ግን ሁሉም ሜታሊክ ኦክሳይዶች ቤዚክ ኦክሳይድ ናቸው ማለት አችን አይደለም ለምሳሌ ቀደም እንዳየነው ታንግስተን ኦክሳይድ እና ክሮሚየም ኦክሳይድ ክሮሚየም እና ታንግስተን ሜታሎች ናቸው ግን እነዚህ ኦክሳይዶች በአሲዲክ ኦክሳይድ ስር ነው የተመደቡት ሌሎቹ ሜታሊክ ኦክሳይዶቹ ቤዚክ ኦክሳይድ ናቸው ማለት ነው እነዚህ ቤዚክ ኦክሳይዶች ላይ ውሃ ብንጨምርባቸው ቤዝ እንፈጥራለን እነዚህ የምትመለከቷቸው ሜታሊክ ኦክሳይዶች ቤዚክ ኦክሳይድ ናቸው እነዚህ ቤዚክ ኦክሳይድ የተባሉበት ምክንያት ውሃ እነዚህ ቤዚክ ኦክሳይዶች ላይ ብንጨምርባቸው ቤዝ ሲሰጣል ስለዚህ ሶዲየም ኦክሳይድ ሊቲየም ኦክሳይድ ካልሲየም ኦክሳይድ ማግኔዚየም ቤዝ ማአት ሜታሊክ ኦክሳይዶች አሉ እነዛ ፔሪዮዲክ ቴብል ላይ ያየናቸው ኤሌመንቶች ሜታሎች ኦክሲጅን ጋር ሲሆኑ ሜታሊክ ኦክሳይዶች ይሰጣሉ እነዚህ ሜታሊክ ኦክሳይዶቹ በቤዚክ ኦክሳይድ ስር ይመደባሉ ማለት ነው ስለዚህ ቤዚክ ኦክሳይድ ወይም ቤዚክ አንሃይድራይድ ማለት without water ውሃ የሌላቸው ኦክሳይዶች ማለት ነው ስለዚህ ከዚህ በኋላ ቤዞች ቤዝ እና አሲድስ እናይ ቤዚክ ኦክሳይዶች ላይ ውሃ سنጨምር ቤዝ እናገኛለን አሲዲክ ኦክሳይዶች ላይ ውሃ سنጨምር አሲዲክ ኦክሳይድ እናገኛለን